ሰላም የኑሮም በዘዴ ተከታታዮች በዛሬው የኑሮም በዘዴ ፕሮግራማችን የፀጉር መበጣጠስን ለማስቀረት የሚያግዙ ቀላል የቤት ውስጥ ዘዴዎችን የሚያሳይ ቪዲዮ ይዘን ቀርበናል ተከታተሉን የፀጉር መበጣጠስን ለማስቀረት በሚል ውድ የውበት መጠበቂያ ና የፀጉር መንከባከቢያ ውጤቶችን ከመሸመት ይልቅ በቀላሉ የምናገኛቸውን ነገሮችና ተፈጥሯዊ ዘዴዎችን በመጠቀም ለጸጉራችን እንክብካቤ ማድረጉ የሚመረጥ ሲሆን የውበት ባለሙያዎችም ይህንኑ እንድናደርግ ይመክራሉ ስለዚህም ይህን የጸጉር መበጣጠስ ለማስቀረት የሚከተሉትን ዘዴዎች ይተግብሩ የመጀመሪያው የወይራ ዘይት የኮኮናት ዘይት አሊያም ሌላ ማንኛውም አይነት ዘይት ወስደን እናፈለዋለን ከዚያም ለብ ሲል በጥንቃቄ የጸጉራችንን ስር በደንብ እያዳረስን እንቀባዋለን። ለአንድ ሰዓት ያህልም በሻሽ ወይም ፎጣ ጠቅልለን ካቆየም በኋላ በሻምፖ መታጠብ ሁለተኛው ደግሞ የጭንቅላት ማሳጅ ማድረግ ነው የጸጉራችን ስር አካባቢ ለተወሰኑ ደቂቃዎች በየቀኑ የምናደርገው ማሳጅ የደም ዝውውርን የሚያቀላጥፍ ሲሆን የደም ዝውውር መቀላጠፍም በአንጻሩ የፀጉር ሴሎችን እድገት ያነቃቃል ሶስተኛው ማታ ላይ የነጭ ሽንኩርት ቀይ ሽንኩርት አሊያም የዝንጅብል ጭማቂ ወስደን፣ የጸጉራችንን ስር በደንብ መቀባት ከዚያም አሳድረን ጠዋት ላይ መለቃለቅ አራተኛው ዘዴ አረንጓዴ መጠቀም ነው ሁለት የአረንጓዴ ሻይ ከረጢት በአንድ ኩባያ የፈላ ውሃ ላይ በመጠቀም የፀጉራችንን የስረኛውን ክፍል መቀባት ለአንድ ሰዓት ያክል ካቆየ ነው በኋላም እንደምንፈልገው ልንታጠበው እንችላለን በአረንጓዴ ሻይ ውስጥ የምናገኘው አንቲኦክሳይዳንት የፀጉር መበጣጠስን ይከላከላል በተጨማሪም የፀጉር እድገትን ያፋጥናል አምስተኛው ጭንቀትን ማስወገድ ነው ለፀጉር መሳሳትና መበጣጠስ አብይ ምክንያት ተደርጎ የሚወሰደው ጭንቀት ነው በመሆኑም ካላስፈላጊ ጭንቀት ራስን መከላከልና የተመስጦ ወይም ሜዲቴሽን ተግባርን በማከናወን የፀጉር መበጣጠስንም ሆነ መሳሳትን መከላከል ይቻላል ውድ የኑሮን በዘዴ ተከታታዮች ቪዲዮ ጠቃሚ ሆነው ካገኙት ላይክ ና ሰብስክራይብ ማድረገውን አይዘንጉ ስለ እናመሰግናለን